ባላገሩ ምርጥ ነው። በባላገሩ ቴሌቪዥን ለትውስታ ያለውን አስገራሚ ነገር ያገኘንበትን ያየንበትን ውድድር እንደው በኋላ እንዳይናፍቀን የክለሳ ያህል እየተመለከትን ነው። እንደዚሁም የቀደሙትን ደግሞ በባላገሩ አይድል ጊዜ ወደ መጨረሻው ዙር የተሸጋገሩትን እንግዲህ በጣም ተስፋ ኖሯቸው በአንድ ተሰብስበው በአንድ ከርመው ብዙ ነገር ሲባባሉ የከረሙትን ተወዳዳሪዎች ደግሞ የነሱንም የተወሰኑ ነገሮችን እየተመለከትን ነው ለዛሬ። ቅድም መግቢያችን ላይ ስንናገር ነበር፣ ግን በአጽንኦት መናገር ስላለብን በድጋሚ የምናስታውሳችሁ ነገር በሌላ በተመሳሳይ ውድድር ላይ በዚህ በባላገሩ ምርጥ የምትወዳደሩ ተወዳዳሪዎች መካፈል እንደማትችሉ ነው። የምትወዳደሩም ካላችሁ ከውድድሩ ውጭ እንደሚያደርግ ከወዲሁ እወቁት። እንደዚሁም በተለያየ ሚዲያዎች እየተጠራችሁ ቃለመጠይቅ መስጠትም ሆነ ሌሎች ብቻ የምትታዩበትን ነገር ማድረግ በፍጹም በፍጹም አይቻልም። በእርግጥ በመድረክ አንዳንድ ቦታ ላይ ልታደርጓቸው የምትችሏቸው ነገሮች ይኖራሉ፣ ወይ በትምህርት ቤት እንደዚህ። ግን ዋናውን ሚዲያ ተጠቅሞ ለብዙ ሰው መድረስና መታየቱን ባላገሩ ምርጥ አይፈልገውም። ይሄም ለእናንተው ሲል የውድድሩን መንፈስ ላለመረበሽ ብርቅነታችሁንም ለመያዝ ነው። የውዝዋዜ ውድድር ይጀምራል። በጣም የሚገርም ተወዳዳሪ መጥቷል። በግልም በቡድንም በባህላዊም በዘመናዊም እንደው ቃል የሚለው ነገር ቢሆንም ግን ከሰውነታቸው ብታዩት ነው መቼ የሚሻለው። በጣም ተስፋው እንዴት ያለ ነው! ይሄ ጥበብ እስኪያሰኝ ድረስ ግሩም የሆኑ ተወዳዳሪዎችን አግኝተናል። የመጀመሪያ ዙር ውድድር ላይ አይመስልም፣ እሱም በቅርብ እንጀምራለን፣ ትከታተላላችሁ። አሁንም ግን መታችሁ መወዳደር የምትፈልጉ ተመዝገቡ። በዚሁ በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት 14ኛ ፎቅ መዓዛ ደሳለኝ ህንፃ ላይ እየመጣችሁ መመዝገብ ትችላላችሁ። ይሄንን ከሮ የተጀመረ ውድድር ተቀላቀሉት ነው የምንለው። ከዛ በኋላ እንግዲህ ማየት ነው። አከራራሚያችን ንብ ኢንተርናሽናል ባንክ ነው። እሱን እናመሰግናለን። ይሰራዋል ከልብ እንደ ንብ እያለ አብሮን ይከርማል። ሌሎችም ደግሞ ከባላገሩ ምርጥ ጋር መስራት የምትፈልጉ ድርጅቶች መታችሁ በዚሁ በባላገሩ ስቱዲዮ የሽያጭ ቢሮ መነጋገር ትችላላችሁ። ስማችሁን ከስማችን ጋር አስጠሩ፣ ደንበኞቻችሁን በእኛ በኩል ታገኟቸዋላችሁ እንላችኋለን። እንቀጥላለን። ለዛሬ ያለውን ይህ ባላገሩ ምርጥ ነው። ነቃ ነቃ በባላገሩ ቴሌቪዥን። ማን ነው ስምሽ? ሚስጥሩ አሰፊ። ከየት ነው? ከራያ ቆቦ። ከራያ ቆቦ? አሁን ለጊዜው እዚህ ነው። እዚህ ነው ያለሽ? የማንን ዘፈን ነው ይዘሽ መጣሽ? የጥላሁን ገሰሰ። እሺ፣ ሁለት ደቂቃ አለሽ። ከሱ በፊት ገጠመኝ ማቅረብ ይችላል? እሺ፣ ትንሽ አጠር ያለች። ችግር የለም። እሺ፣ ያው በግጥም መልክ ነው ያዘጋጀዋል። ጥቅምት 18 ባላገሩ አይደል ላይ ተመዘገብኩና በማቀርበው ዘፈን ራሴን ሳዝናና ከጓደኞች አንዱ እስኪ መጀመሪያ ሶፊን ታውቂዋለሽ ብሎ ሲጠይቀኝ ለምን አላውቀውም? ትናንትና ማታ ለመዝናናት ወጥተን ሁለት አልጠጣውም ብዬ በመመለስ እርግጠኛ ሁኜ አንገቴን ስደፋ ትዝ አለኝ ከሶስቱ መሀለኛው ዳኛ። ልምምዴን ቀጠልኩ ሌት ተቀን ሳልተኛ። ኤርፎን ስላደረግኩ አብርሽና ረጋሀኝንስ ብለው ጠየቁና ዜማ ልምምዴን ድጋሚ ያቋረጡ። በጣም የገረመኝ ከምወደው ሶፊ ጉሮሮዬን ድርስ ደግሞ ሳይጋብዙኝ ገፋፍተው በህልክ በቁጭት ይኸው በእናንተ ፊት እዚች መድረክ ላይ አምጥተው አቆሙ። ለካ እናንተ ናችሁ ሶስቱ ገራገሮች፣ በትሁት አንደበት አስተያየት ሰጮች። አሁን ይጠይቁ መልስ አዘጋጃለሁ። አብርሽ፣ ሶፊ፣ አረጋኸኝ ወራሽ ብዬ መልሳለሁ። አመሰግናለሁ። ሶፊን ነው መጀመሪያ የጠጣችሁ? እንግዲህ እያገሳሽ እያገሳሽ ሙዚቃሽን ሀሜታ መሆኑ እያወቀው ትርፉ ሰው ለምን ይሆናል እያደረ ክፉ ሀሜታ መሆኑ እያወቀው ትርፉ ሰው ለምን ይሆናል እያደረ ክፉ
እያገኛጣው ባይ እያደር ይብሳል ግን ውስጥ ውስጡን የገል ሀብት ያግበሰብሳል ካምናውም ዘንድሮ ብስጭት የበዛ እየባሰ አምርሮ ሆዳችንን አስብሰሽ ካርድ ይዘሽ ልትሄጂ ነው የመጣሽው። መጀመሪያ ያደረግሽው አንጀት ለመብላት ቻለሽ። የዛን አይነት ስሜት ነው የተሰማኝ። ለምን አቀራረብሽ በጣም ለየት ያለ ከውጭ ሆነሽ ፕሮግራማችን እየተከታተልሽ እኔንም ሶፊንም አብርሽንም የገለጽሽበት መንገድ ደስ ይላል። አንዱ የፕሮግራሙ አካል ነው። እኛንም አዝናንተሽናል። እና ያቀረብሽው ነገር እንደ አንድ ድምጻዊ ነው ዝም የሰሰማሽ ደስ ብሎኛል። በቃ ጥሩ ነው የሰራሽው። ግን ለውድድሩ በቂ አይደለም። በጣም ያዘንኩ ነው ሁላችን። ታይነሽ ይቀጥል። ተናስተልን ናስተል ሙሉ ስም ማንበል ቻይና በዳዳ ቻይና በዳዳ ኬት ነው ቻይና ከሜክሲኮ ካዲስ አበባ ካዲስ አበባ ዘ ሜክሲኮ ነው ማየማን ዘፈን የተዘጋጀው ኬኔዲ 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 መንገሻ ምን የሚለው ግን አንድ ነገር ብልደስ ይልኝ ማለት እንዳስተያየት አስተያየት ሰጡበትም የማያስፈልገውንም ደግሞ ላልጠቀመው ማለት ነው ማለት በፊት ናይ ደበበ ሲያወጣ ገልብጬ ዘፍኝ ነበርና እንደ ታይላንድ ብታሰማት ስላሉኝ ደስ ይለናል። ቻይና ስም ነው? ቻይና ስም ነው። ስም ነው። ተቀይሮ አይደለም አይደል? ተቀይሮ አይደለም። ተቀይሮ አይደለም ራስ። በምን ምክንያት ነው ይወጣልህ? ቻይና ማለት ነው። ቻይና ማለት ቻይና በሚለው ነው። አዎ። ስለዚህ ቻይና አይደለም። ቻይና አልመስልም። አይ አንተም አትመስልም። ቻይና ሳይሆን ቻይና ነው ስም። አዎ ቻይና እና ነው አይደለም በጥቅምት አበባ ሲዘፍን አንዳንድ ሰዎች ያው ቃላት ለመናገር ገልብጠው ለምሳሌ አብርሽ ብሎ ርሽባ እንደማለት ማለት ነውና ዘፈኑ እኔ የጥቅምት አበባ የሚለውን ነው። እና የጥቅምት አበባ ነሻሎና ወክሻ ካሌን በሙሉ የሚለውን ሲገልብጠው ትንቅጤ ባባ ትንቅጤ ባባ ሽነሉ አሽቀው አንሌ ካሉ ሙበ በጣም የሚገርም ነገር ነው። ሳላሰማ ተላልፍም ብዬ ነው። እንዴ ሌላ ሁለተኛ የለ አለ? አይ ከእንትን ካልኩበት ማለት ጥሩ ነው ማለት አንዳንድ ጊዜ የተሳሳተ አመለካከት ሊሆን ይችላል። ገባ? አይ የተሳሳተ ምናምን አይደለም። ይሄ ለእንትን ቀጥታው ቋንቋ ያለ ለምን እንደዚህ መገልበጡ ታስፈልገ ምናምን የሚሉ ሰዎች ሊኖር ይችላል ብዬ ስለማስብ። አይ እንደዚህ እንደሱ ድረስ በሰው ምናምን መከድ አይቻልም። ለምሳሌ እኔ እንደዚህ አይነት ነገር ድሮ ልጆኝም አሁን ዘፈኖችን በሌላ ነገር በሌላ ምናምን እየቀላቀልክ ለጫዋታ ማለት ነው እናደርጋለን። ይሄ ሰውን የሚያስቀይም ነገር ማንንም ሰው ማድረግ የለበትም። ይሄ ምን ያስቀይማል? አሁን ነዋይ ራሱ ሲሰማው ደስ ነው የሚለው በርግጠኝነት ማለት ነው። ምክንያቱም በዚህ መልኩ ሊሰማ አይችልም። ይሄ ደግሞ ታትሞ ወጥቶ ለሰው ያኛውን የሚያስደመስስ ነገር አይደለም። ይሄኮ በቃ የሆነ ፍሌቨር አላር ለሆነ ነገር መስጠት ነው ለሆነ ነገር ለጫዋታ። ሙሉ ዘፈኑን ይስፈነው እስቲ። ሙሉና ሰፍታው ጨርሰው ከሆነ ይገርመኛል። አንተን ነው በጣም ረጅም ጊዜ ከ20 አመት በፊት ምናምን ይሰራውኝ። እስቲ ተታስተው እንትኑ ማለት እንትን እንደዛ እንትን የሚል ሰው ስለሌለ ምታስተውሰውም ባል ማስተውሰውን ያልበል። ትምቀት የባባ ሽነሎ አሽቀው አንለካሉም ይሆይሆቱ የዶተ ይሆይሆቱ የላጥሊ ይሆይሁ ላሙ ታካላ ይሆይሆቱ በላሞ ይሆይሆት ጋን የብኮኮ ይሆይሆት ጋን የጅል ይሆይሆን ችናኝ ኩብሰያ ይሆይሆ ረመክልጅን አንቺን እያሰብኩ ልክረመው እንጂ ይሄ በጣም
ሰው እንደዚህ አስተሳሰብ እናንተ ከበረታታችሁኝ ሌላሽ ዘፈኖችን እሰራለሁ የሚል ነው። አይ ከተባለ ደሞ ፋውል ነው ከተባለ አይ ምንም ፋውል አልቀጥልበትም ማለት እኔ ልንገር ምንም ፋውል አይደለም። ይሄኮ በቃ የተለየ ቃና የሆነ ነገር አለው እንደ ዘፋኝ ምናም ብቻ አይደለም። አሁን ሁላችንም እኮ አስቀና አዝናንተናል ዛሬ እንደሱ ይገኛል አረ የሆነ ነገር አሁን ሰው በየቦታው አሁን ዛሬው ልዘጋጅበት አሪፍ ነው ያረጋግዘ ቢዘጋጅበት እና እንደውም ቢሆን ኖሮ የራስ ልዩ መለያ ነበር እንደውም ይሆን ያረጋግዘ ፈን ገልብጣ አጣቀ ያረጋግዘ ኖርማል ነው የሚጫወተው ማለት ወድጅነት ይስማን ያደኩት ያረጋግዘ ምን ሞክራ አጣቀም ገልብጣ ያው ማለት እንትኔ ሬንጂ እንደዛ ስላልሆነ አይ ቲንክ ያዝ ማለት አንዳንዱ መሰለ አሁን ለምሳሌ ያለ የፈረንሳይ ለጋሲዮን አሁን ሲያና ተረኩም ካልክ አዎ ማለት ነው አሁን ማንንም ሰው ያሰረች ሲያና ተረኩም ካልክ አዎ ማለት ነውና ሲያሚለውን yes ሚለው ተገልብጦ ነው ተረኩም ደግሞ ድርጊትን ነው የሚናገረው የውሸት ከውስጥ የሚጨመራል ማምታቻ እንደሱ እንደሱ ነው ለምሳሌ ነው በተከታታይ ስትለው በጣም የሚገርም ነገር ነው የሚሰጣው ነገር ግን የሚገርማችሁ ዳሚለት ነው የተደወለልኝ እኔ አርብለት ጉንፋን ይዞኝ ነበር አሁንም ሩሬን ማለት በእናንተ ፊት ቀድም ማሳል ምናምን ሁሉ ያፈርኩ ነው ማለት በተደጋጋሚ ሩሬን እየከረከረኝ ነው ግን ውድድር ስለሆነ ያው ይቻልኩትን ያልሞከ ከዚህ በፊት ትንሽ ሰርታል ማለት ነው ብዙ ጊዜ እንደዚህ የሰሩ ሰዎች ሰበባቸውን ይሄን በልብ ያውቁ ነው አሁን እኔ ሳውራ ሁሉ ጆሬ ኩር ይላል ነገር ነው እንትኑ ማለት ጉንፋን ከያዘ አይገለበጥም ቃሉ እንዴ የሰራሽን በደል ለፋቴ እንደካሜን ስታበሽው ገደል ታዲያ የጭካኔሽ ምን ያንሳል ከመግደል ያጎረሰሽ እጄ ያንተ ራስሽ ክንዴ ዛሬም አልጠላሽኝ ንጹህ ነው መውደዴ ነንዳቻ አይጨከንም ችሎ አይቆርጥም ወደድ አንድ ድምፅ እንደ ውድድር ምናምን አስቸጋሪ ነው የሚሆነው ታውቃለህ ግን የሚቀጥለው ዙር ላይ መተህ ራሱ በዛኛው ስሜት ቢሆን ደግሞ ራሱ በዚህም ደግሞ አጭራጭር ነገር ከጎኑ እያቀረብክ የሚቀጥለው ዙር ላይ ባይ ደስ ይለኛል። ቢጫ በቀይ ነው ለጊዜው። ጠናስተለን እንደምና እስጋሪ ስም ማን ይባላል? ዘነበ ዳኜ ኃይለ ጊዮርጊስ። ዛሬ ማን ነው የተዘጋጀው? እኔ የራሴን የራሴን ያዘጋጀሁት ነው። ግጥምና ዜማ የማን ነው? ራስን የሰራው? አዎ የራሴ ነው። ጥሩ እስቲ እንስማው እስቲ። አንጉራጉራለው የደላኝ መስዬ አንጉራጉራለው የደላኝ መስዬ ለሊቱ እንዲነጋ ቀኑ ሚመሽ ብዬ ለሊቱ እንዲነጋ ቀኑ ሚመሽ ብዬ አራዳው ሸንቃጣው ደርባባው አራዳው አራዳ የኮረናን መንገድ በመርፌ ልረሰው የኮረናን መንገድ በመርፌ ልረሰው አጋሙን አንጥፌ ቀጋው ላልብሰው አጋሙን አንጥፌ ቀጋው ላልብሰው አራዳው ሸንቃጣው ደርባባው አራዳ አውሮፒ ላልመጣ ባለ ጦር ባንዲራ አውሮፒ ላልመጣ ባለ ጦር ባንዲራ እንኳን አውሮፒ ላል ቢመጣ ፈረንጂ አገሩን አይለቅም የኢትዮጵያ ልጅ አራዳው ሸንቃጣው ደርባባው አራዳው አራዳው የብሳና ጉቶ አይነድም ይጭሳል የብሳና ጉቶ አይነድም ይጭሳል
የባዳ ንግግር አንጀት ይበጥሳል የባዳ ንግግር አንጀት ይበጥሳል አራዳው ሸንቃጣው ደርባባው አራዳ ደርባባ ያል ምንን ነበር ያሉት ራሴ ነው ያሉት አዎ ምን በቃ እንትኑ ያዘጋጁት ራሴ ነው አሁን የሰው ዘፈን የፀሐይ ዮሐንስ አለኝ የጥላሁን ገሰሰ አለኝ የተሾመ አሰግድ አይነ ስውሩ አለኝ ግን የሰውን አልፈልግም ብዬ አዘጋጅቼ ቁጭ አድርጌያለሁ ይሄ የራሴ ስለሆነ እንግዲህ ፈጣሪ ይወቀው ይሄ ምኑ ነው የርሶ ምኑ ነው ዜማው ነው ግጥሙ ዜማው የሚርሶ ነው ይሄ እኮ የሚታወቅ አይደል አዎ ዜማም እኮ ግጥሙም አይደል ይሄ እኮ ሌላ ሰው ነው ለራ የመጣ እንደ አዲስ የተፈጠረ መስሎ ይሆናል እንጂ ይሄ እኮ የሚታወቅ እኮ ነው የህዝብ ዘፈን ብቻ የተለየብኝ እኔ ምንድነው የዝንጀሮ መንገድ የሚለው እዛ ጋር የኮሮና መንገድ የኮሮና መንገድ ብሎ ምንድን ነበር ግጥሙ የኮሮና መንገድ በመርፌ በመርፌ ልረሰው ልረሰው አዎ እሺ አጋሙን አንጥፌ ቀጋው ላልብሰው ቀጋ አይጥማ ሄድ ምንም ለው ላይ ከባድ ነው ቀጋ ማለት አዎ በጣም ወፍ ራሱ እዛ ላይ አርፍም አርፍም ለዚህ ይሄ ይሄ ማግጥም ነው የራሴ ነው ይሄም ያው እሺ የዝንጀሮ መንገድ የሚለውስ እንዴት ነው እሱ ለዝንጀሮ መንገድ ከዛስ ቢከተሉት ገደል እሺ እስቲ ጫማምሪበት በበደል ላይ በደል አዎ የማን ነው ግጥሙ እኔም እኔ ራሴ እንትን ያልኩ ነው እንግዲህ የሰውም ሆነ የሰውም እንዴ እንግዲህ ራሴ ነው የሰውም ሆነ እሺ አንዳንድ ጊዜ የሆነ የሚታወቅ ነገር ሲመጣ የራስ መስሎ ይመጣልና እሱ ነው ይሄ አብዛኛው ግጥሙም እሺ ዜማው ይሰው እሺ አብዛኛው አሁን የሚባለው ማለት ነው እሺ ስለዚህ ይዞ በመጣ ሳይሆን ይዞ በመጣ አይደለም በፈጠራው የተሰራው የህዝብ ናቸው እነዚህ እንደውም የገሌ እንኳን ለማለት አሁን ቅርብ ጊዜ ተሰሩ የገሌ ነው ይባላል የድሮቹ ግን አንድ ሰውም የሰራቸው አይደለም በጣም ብዙ ሰው በጊዜ ምናምን ብዛት ተሞራርደው ምናምን የሆነ ቦታ መልክ ያዙ ነው ይሄ ድሮ ዘፈን ነው ግጥሞቹ ራሳቸው የድሮ ናቸው የገጠር አካባቢ የተሰሩ ግጥሞች ናቸው እንደሱ ናቸው ስለዚህ ይሄ የሰው ነው እሺ የነጥላሁንን እስቲ የጥላሁንን ብሰማ ደስ ይለኛል ቦሮሚኛ ነው እሺ እስቲ አሲሮብኔ ጅመሮቤ ከራናሮ ጂጂዴራ አንሲንኮብኔ ሲነኮቤ አማገሩ ሲዲሴራ ነጃለቴ አደሜ ቀሎንተላ አኒስ ከቢራን ቀቡ ከንኮገራ አቲስ ነጋ ነጋ አኒስ ነጋ አቲስ ነጋ ነጋ አኒስ ነጋ ሱታየ ኮቱ መሌ ኮቱ መሌ እሺ ግጥሙም ሌላ እንትን ነው ለማንኛውም ምንድን ነው ዋናው በርሶ እድሜ ለመወዳደር ምክንያቱም እዚህ ለመወዳደር ሲመጣ ዝም ብሎ በመንገድ ሲታለፍ የሚገባበት አይደለም እሺ መመዝገብ አለ መቼ ነው አሁን የተመዘገበው መስከረም 21 የማርያም ለታ ነው የማርያም ለታ ከቤት ከት ሰፈር ነበር የመጣው ካህና ማርያም ቃል ካህና ማርያም ተነስተው ለመዝገባ መጥተው ተመዝግበው የመመዝገቢያ ከፍለው እናምን በቃ ይሄ ራሱ መንገድ ነው ለጊዜ መጥቼ ገናነ ሲሉኝ ነው እንጂ መጥቼ ጠይቃለሁ አዎ እኮ ይሄን ሁሉ ነገር መሄድ ራሱ በራሱ የሆነ አንድ ነገር ለማድረግ ጥረቱ ይገርማል ምንም አሁን የድምጻዊ ነገር ምንም የለም አሁን የድምጻዊ ነገር የሚለው አይደለም ዋናው በጣም የሚያስገርመው ግን ደስ የሚለው ነገር ለብዙ ሰው ትምህርት የሚሆነው ሰው ማሳየት አንድ ጥረት ለአንድ ነገር የሚደረግ ጥረት ግን እዚህ ውስጥ አለ በሚገርም ሁኔታ ማለት ነው ምንም ቢኖርም ባይኖርም በቃ ይሄን ነገር ለዳኞች አሰማለሁ ብሎ መምጣት ራሱ ማለት ነው
እድሜ ስንት ነው? እድሜ ስንት ነው? በ68 መጨረሻ ነው የተወለድኩት። 44 ሲሆን 45 ሲሆን አላቀም። ግን በጣም ልጅ ነህ ማለት አንተ ማለት ይችላል ከዚህ በኋላ ምንም ማወቅ እንኳን ከባድ ነው። እሺ በጣም ይገርማል አይደል? ምን እንጃ የዛሬ ውጤታ ቀይ ነው። በድምጽ ባለው ቀይ ነው። በድምጽ ነው። እሺ ግን በመምጣቱ ደግሞ እዚህ ኪስ ጋር ያለው አረንጓዴ ማለት እሺ እሺ እናመሰግናለን። እሺ አመሰግናለሁ።